ከጓደኛው የተዋሰውን መኪና ታርጋ ቁጥሩን በመቀየር ለሌላ ግለሰብ ያከራየው ተጠርጣሪ ተይዞ ምርመራ እየተጣራበት እንደሚገኝ ተገለጸ። ሳጅን ፈለጉሽ አሻግሬ ዝርዝሩን እንደሚከተለው ታቀርባለች። ተጠርጣሪዎቹ ከነተሽከርካሪው በቁጥጥር ስር የዋሉት በኢካ ክፍለ ከተማ ወረዳ 5 አካባቢ ነው። የኢካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ምክትል ኢንስፔክተር አስራት ማቴዎስ እንደተናገሩት ኮድ 2A198826 አዲስ አበባ የሆነ ተሽከርካሪን የግል ተበዳይ ለጓደኛው ይሰጣል። ተጠርጣሪው እስከ 3 ወር ሲገለገልበት ከቆየ በኋላ እንዲመለስለት ሲጠይቀው ድሬዳዋ እንደሄደና መኪናው በመበላሸቱ ምክንያት ስራ እየሰራ እንዳልሆነ ይገልጽለታል። የግል ተበዳይም ለመኪናው ማሰሪያ 50 ሺህ ብር በመላክ አሰርቶ ይዞለት እንዲመጣ ይስማማሉ። ባጋጭ ቃሊቴ ክፍለ ከተማ ሳሪስ አካባቢ ለመገናኘት ቢቀጣጠሩም ተጠርጣሪው ስልኩን በማጥፋት በቀጠሮ ሰዓትና ቦታ ሊገኝ አልቻለም። በሚቀጥለው ቀን የግል ተበዳይ ለስራ እየተንቀሳቀሱ ባለበት ጊዜ ድንገት ያልጠበቁት ነገር ይመለከታሉ። ትራንስፖርት አገልግሎት እየሰጠ እያሽከረከረ ባለበት ሰዓት እሳቸው ይህንን ተሽከርካሪ አግኝተው ለማጣራት መኪና ውስጥ ገብተው ተሳፍረው አገልግሎት አግኝተው ከዛ በኋላ በውስጡ የነበሩ ምልክቶችን በሚገባ በማረጋገጥ ነገም መገናኘት እንደሚፈልጉ ያን በዚሁ ተሽከርካሪ ነገ ወደ ሌላ እንደሚሄዱ ተቀጣጥረው ይለያያሉ። በማግስቱ በ5/12 ወር 2015 ዓ.ም ተመረጥ በግምት 5 ሰዓት አካባቢ ቀጥታ ተሽከርካሪውን ያገኛሉ። ሹፌሩ ጋር ስልክ ደውለው ተሳፍረው ቀጥታ ወደ የካ ክፍለ ከተማ ወረዳ 8 መገናኛ አካባቢ ሾላ ከመጡ በኋላ በፖሊስ ቁጥጥር ስር እንዲውል በማድረግ ለጥቆማ በመሰጠት መሰረት ተሽከርካሪው ካና አሽከርካሪው ተይዞ በፖሊስ ጣቢያችን ይገኛል። ኮድ 3B199923 የሆነው ሰሌዳ በዚህ ተሽከርካሪ ላይ የተለጠፈው የሸማያ ማኑፋክቸሪንግ ኃላፊነት የተወሰነ የግል ማህበር የሚባል አለ። የሱ ድርጅት መሆኑን ነው ከመንገድ ትራንስፖርት በደብዳቤ ያረጋገጥ ነው። እነሱንም ደግሞ አገኝተን እንደዚሁ ስንጠይቃቸው የእነሱም ተሽከርካሪ ሰሌዳ ተሰርቆ ከዚህ በፊት በንፋስ ስልክ ላፍቶ ክፍለ ከተማ ገንደቆሮ ፖሊስ ጣቢያ ላይ አመልክተው እንደነበረ ያንን የሚገልጽ ገንደቆሮ ፖሊስ ጣቢያውም ደግሞ ለአሽከርካሪ ተሽከርካሪ ለመንገድ ትራንስፖርት ማለት ነው ደብዳቤ ጽፎ እንደሰጣቸው ከዛም በኋላ በጋዜጣ በማሳወጅ ታታኪ ሰሌዳ እንደተሰጣቸው ያንን የሚገልጹ ማስረጃዎችን ያገኝንበት ሁኔታ ነው ያለው። ምክትል ኢንስፔክተር አስራት ባስተላለፉት መልእክት ንብረታቸውን ለሌላ ሰው አሳልፈው የሚሰጡ ሰዎች ህጋዊነቱን በጠበቀ መልኩ ሊሆን እንደሚገባና አልፎ አልፎ የመኪና ታርጋ ስርቆትም እየተስተዋለ በመሆኑ ግለሰቦች ተሽከርካሪ በሚያቆሙበት ጊዜ ጥበቃ መኖሩን በማረጋገጥ ቢሆን ሊፈጸሙ የሚችሉ ወንጀሎችን መከላከል ይቻላል ብለዋል።